ይህ ትውልድ ነገን ዛሬ እየሰራበት ያለው ታላቁ የኢትዮጵያ ህዳሴ ግድብ አሁን ላይ ወደ ማጠናቀቂያው ምራፍ ተቃርቦ ዛሬ ከተጀመረ 11 ኛ ዓመቱ ነው ግድቡ በኢትዮጵያውያን የጋራ ብርቱ ትግል ብዙ ጣውሮዶችን ተሻግሮ አሁን ላይ የአባይን ውሃ እየዘወረ ኃይል ማመንጨት ይዟል 11 ዓመታትን ሳይታክቱ ከገንዘብ እስከ ጊዜና እውቀት ከጉልበት እስከ ህይወት መስዋዕትነት ዋጋ የከፈሉ ኢትዮጵያውያን ግድቡን ዳራ አድርሰውታልና ይህ ታላቁ የኢትዮጵያ አዳሴ ግድብ የጀግንነታቸው ቋሚ ምስክር ነው ታላቁ የኢትዮጵያ አዳሴ ግድብ ለኢትዮጵያውያን የነገን መመልከቻ የእድገት መንገድ ሁኖ እየተሰራ ነው 11 ዓመቱን በተመለከተ መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም የታላቁ ኢትዮጵያ ህዳሴ ግድብ ኃይል መስጠት እንዲችል ዋጋ ለከፈሉ ሁሉ ልባዊ ምስጋና ይገባቸዋል ብለዋል አቶ ደመቀ ጨምረውም የግድቡ ጉዳይ ያልተዘጋ ፋይል በመሆኑ ጠንካራ ትብብረን አሁንም ይፈልጋል ሲሉ መልእክታቸውን አስምረውበታል የታላቁ ኢትዮጵያ አዳሴ ግድብ ብርቱ የድርድር ሂደትን ሲመሩ የነበሩት ዶክተር ኢንጂነር ስለሽ በቀለ ባስተላለፉት መልእክትም የተመኘነውን ኃይል እያመነጨን በሚቀጥሉት ሁለት ዓመታት ግድቡን ለማጠናቀቅ ሌትተቀን እየሰራን ነው ሲሉ መልእክታቸውን በማኅበራዊ ትስስር ገጽታቸው አስፍረዋል የታላቁ የኢትዮጵያ ዳሴ ግድብ ሲጠናቀቅ የኢትዮጵያን የኃይል አቅርቦት በ150 በመቶ የሚያሳድግ ይሆናል